ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት በየሳምንቱ እየተዘጋጀ የሚቀርብላችሁ የሴቶች ፕሮግራማችንን አሁን ጀምረናል። የዛሬው የሴቶች ፕሮግራማችን እስከ ፍጻሜው ድረስ እንድትከታተሉን የዘወትር ግብዣችን ነው። ዛሬ ፕሮግራሙን የማስተዋወቀው ብቻዬን አይደለም፣ አጠገቤ አንድ እንግዳ አሉ። ዶክተር አምባዬ ወልደ ሚካኤል ይባላሉ። የማህፀንና ጽንስ ስፔሻሊስት የፊስቱላ ቀዶ ጥገና ሐኪም ናቸው። ዶክተር እንኳን ደህና መጡ። ተመልካቾቻችን ዛሬ ወደ እናንተ የምናደርሰው ወደ አማራ ክልል ተጉዘን ወደ ሰሜን ወሎ ዞን አካባቢ የተለያዩ ወረዳዎች ተንቀሳቅሰናል። እዛ አካባቢ ያለ እድሜያቸው ተድረው ለተለያየ ችግር የተጋለጡ በተለይም ለፊስቱላ የተጋለጡ ሴቶችን ነው ዛሬ ወደ ተመልካቾቻችን የምናደርሰው። ሴቶቹ በርካታ ችግር ደርሶባቸዋል። በቀጣይ ተመልካቾቻችን ከፕሮግራሙ የሚረዱት ይሆናል። ፕሮግራማችን ስናጠቃልል ደግሞ ወደ እርስዎ እንመለስና አንዳንድ ሀሳቦችን ያደርሱልናል ዶክተር። እሺ፣ እንግዲህ ይህንን ዝግጅቱን ለግንዛቤ እንዲሆን መጀመሪያ ተመልካቹ ይመለከተውና ከዛ የማጠቃለያ ሀሳብ መግለጫ መስጠቱ የተሻለ ይሆናል። እሺ ተመልካቾቻችን፣ ዝግጅቱ አሁን በቀጥታ ወደ እናንተ ይደርሳል። እንድትከታተሉን ግብዣችን ነው። አለርሜ ጋብቻ ነው እንደዚህ አድርጎ ያጋለጠኝ። በርሜ ጋብቻ እንዲህ ማልሆን ነበረ። አለርሜ ጋብቻ ነው እንደዚህ ብዬ ያቀሁት። ሰው እንዳይቀር አይቀርም። 15 ዓመቴም ገና አሁን ገባ ቢጨርስ መቼም ገና እየገባ ስለሆነ 15 ዓመቴ ስለዚህ ለግቢ አልደረስኩም ብዬ እምቢ አልኳቸው። እዛ እኛ ያስወድ ምናምን አንቺ የታውቀሽ ምር የሚሆን እያሉ አራኔ እምቢ ብዬ እዛ አሁን ድረስ ተውኩ። 12 ዓመቷ ድሪያት በ13ኛ ዓመቷ ሞተች። በማለዳ ተነስተን የጀመርነው ጉዞ ረጅም ነው። ያሰብነው ቦታ ለመድረስ ከአዲስ አበባ ተነስተን 550 ኪሎ ሜትር መጓዝ ይጠበቅብናል። በተራራ መካከል ተቦርቡሮ የተሰራውን የደብረ ሲናን ዋሻና ለአድዋ ጦርነት መነሻ የሆነችውን ታሪካዊዋን የውጫሌ ከተማ እያደነቅን በአማራ ክልል ሰሜን ወሎ ዞን ወደምትገኘው ራያ ቆቦ ወረዳ ደረስን። በወረዳ ውስጥ ወደምትገኘው አንዲት መንደር አቀናን። እንደ አብዛኞቹ የገጠር ቤቶች በሳር ክዳን በተዋበችው አነስተኛ ጎጆ አጠገብ ያገኘናት ታዳጊ ሁኔታ ግን ጉዟችን ከዛ በላይ እንዲቀጥል አላደረገውም። ታዳጊዋ ምንም እንኳን ኮቴያችንን ብትሰማም ቀና ብላ ለማየት አሁንም አልደፈረችም። በሁኔታዋ ግራ ስለተጋባው ጠጋ ብዬ የሆነችውን ልጠይቃት አሰብኩ። ደህና ዋልሽ? እንደምን ዋልሽ? አሁንም መልስ የላትም። አጠገቧ ቁጭ ብዬ በምናቤ ብዙ ነገሮችን አሰብኩ። ምን ይሆን እንዲያስተከዛት? ከዚህ ጎጆ ወጣ ብላ ከእድሜ ኩዮቿ ጋር ለመጫወት ለምን አልፈለገችም? በ14 ዓመቴ ነው ያገባሁት። ያው ወዲያው በአመቱ አረገዝኩኝ፣ ወለድኩ፣ ታመሙኝ። መጀመሪያ አዋት ጋር ነው የምቀመጠው፣ የእናቴ አባት ጋር። ያን ነገር ስቀመጥ ባላግቢ ትምህርት ማስተማር አንችልም ማለት ነው። እሺ አገባለሁ አሉ። መጣ፣ ያው ተጋባነ። ተጋብተነ ያው ሶስት ሳምንት ተጨጎነ። ያው ወዲያው አርግዤ ወጣሁ። አጨጉሎ አርግዤ ወጥቼ ወዲያው በአመቱ እንትና ወለድኩ። ወልጄ ታመሙ። ያው ሶስት ሳምንት ነው ሲፈሰኝ ኖር። ሀለርሜ ጋብቻ ነው እንዲህ ሲሆኑት። ሀለርሜ ጋብቻ ነው። በእርሜ ጋብቻ ቢሆን ያው ትምህርቴንም እየተማርሁኝ ጊዜውንም አያራዝም ነበረ። በዚህ ሰዓት እኔ የምነካበት የለኝም። የሚያስተምር እናቴ ሟች ናት። ማን ያስተምረኝ? ራንችን ማን አስተምሮ ያበላሻን ስባል ተጋሩ። ያው በቁርቁር ተጋርሁኝ። ተጋሩ አገባሁኝ። አግብቼ አረገዝኩኝ። አርግዤ ያው ሶስት ቀን አመጭ አለሁኝ። አዎ ሀገሬ አይ መጥቼ እንደገና ታፋዬንም እንዲህ እያረጉ ሲያመናግጉኝ ታፋዬ ለሰለተ እንደዚያ ብዬ ተገላገልኩ። ወዲያው አቤቴ ብሄድ ሽንቴ ፈሰሰ። ሲፈስ ፈሰሰብኝ ብዬ እሬታዬን እንትናወት እንደዚያ ስል ያው መጥቼ ሀይ ወልዲያ ወደዚያ ሂጄ
أي سبحان الله ملك قسم بيها وهذه تيتك أم جاران دين ديها لك أبو ديها تطيق تبالا سورو تطيقا نيو يزانا نانيا نوستي فلنا ويني نكالايتا ياو هركون هاو هجو تاكمو ماريتو من منكوان بوقتو ودى مكالي تاقوزا مكالي في ستولا وسبتالك كمن ناب تاقنيم زاريم جن سو نتوى مولو لامولو يدرون تنكاري على قنية اللاتم إنيو بات أمراكي عامن قرساج انتميلان عندنا ريمان ديم بتعامل مع مقرصة تافي سنفان عندنا تيجي سنفيلات عندو يرونو يلو دون ملبا ملاد لما يدان شو كان عندش ندرو على إيش هاولهم عندو تروهم يا ماري تبي تسويش زاري بدر كتاب توافرال يا لدمي عدروات عندك اسماء سبروسي ملك كتوات هزنال ميستمرات مسلابج تعب بعملوسن كن وعليها إن تبكش تسير سبات يا ونيم صدقنا إنيم يا ويا تبرنا لزملا نستمرن بيون بتشعلنا نكبر إيه ده قولي أتمنى ده صدق كمان من عم نيم تسمتنا إن مالتنا سندي تايا تشوات يعني إن ده صدق يا أخي أو ك أو بوثاتي يا وقت رسولنا بيشان ونجي بتأمنوا يا صدقنا بتأمنوا دربنا من بفيت يكونوني ترث على ما استمران شلون يقدر سوينا نبلن بالعكس يعيش تسيدر سبادة يا جتمونا دين كعيش تنا باستمرنا تين وهم جيزوان طبقة ودت شلابو تاود يتم تا براسو تاروان بفلكيش نبهر مالنا بزمان ساعات قلنا نيانا نيجي صفكرين ورا تملا قبي بقت أربعة ليا ونيانا نسمبل كادين يشونا ندارنا تملا أوبامة تين دي أبي يسوارك እንዴዚ ያሰዋን ዲናለሁ አላልሁም ያው እንግዲህ እኔም ዲናለሁ እንደ ጓደኞቼ ቁም ይሄድ ያለሁ አላልሁም ነበር ያው እነሱም አይዞሽ ረ ይሄም ችግር አለ ይሉኛል እኔ ግን በጣም ነዶኝ ነበር አንድም አሰቤ ከብቻ ባልቻ በነበረ ዝም ብዬ ትምርተን ተመረየ በነበረ አንድም ደግሞ ተናሳ ገባ መርፌን ተጣቀመ በነበረ ነብዬ ነበር ተስፋ ቆርጠና ሁላችንም ትድናለ የሚባል በቃ دمو ياو بالوا كيس مسلوانة سلما بقول دمو تنا من قمته لمن كيس عند جيزي كعبال يلعب بتو سلطان ما سلم ماشي حسرة ما تبلا يلا فبتو تنتو أبرو سوagar دمو تنا بقى يقطر ولا شو نم دمو تني يقطر ناشو تسبال نبرن ما لاز زاكن ياو من قست تبا أبرو بس يتقدم نام تبرو زا كزا ثاك ما ست مدا እንዳ አዲስ እንደተወለደ ነው ቆጠረው መቆማን ብቻ ስለምፈልግ ምንም እንኳን በጣም መሮጥ ከባድ ያቀን ማንሳት እንኳን ብዙ ጥይት ባይኖራትም መቆማን ራሱ ተስፋ አድርጋለሁ ምክንያቱም ሞት አለ የሚለው ተስፋ ነው ፊንቱን ጤና ስናስብማ ያሁንም ብዙ ማር የለም ብዙ ላይስደስተን ነው ይችላል በጣም በዛን ጊዜ ያው እንግዲህ በጣም አጫንቆኝ ማጃም በቃ ፈልጋለሁ ترين ياو التشالن كيف بتعم فطرك كن مكلي زي بس توش قد ايش ستايك جيجن ساستايكن غير كله سينا غري بقى على مدان تال بقى زي حكمنا يتاكم على تدينا نتش بالو تادستكو بالاتو بقى تادستكو اند تريا نتش نقطرتني هزا زي مكلي فطر كمكلي سوستر ستكمت ياو ممراس تغام ስነግሩን ትሪናለች አለ በቃ ተስፋ በደም ተደስቼ ነው መጣውትኝ እግዚአብሔር ዘንድ ማለት ምንም ቤት ኢኮኖሚ ችግር ሆኖ ነው እንጂ እሷን በትምርት እንደኔም በትምርት ደረጃ ምሬ በነበር ከዚህ ዘንድ አንደርሰው ነበር ያ ይከሰትም ነገር ባጭር ነበር ይሄ በቃ አስቤያለሁ በጣም ማለት የአማራ ክልል በሀገራችን ያለድሚ ጋብቻ በሰፊው ከሚካሄድባቸው ክልሎች መካከል አንዱ ነው። ገና በለጋ አድሚያቸው ተድረው ለፊስቱላ ህመም የሚጋለጡ ሴቶችን መመልከትም የተለመደ ነው። ከአመታት የብቻኝነት ስቃይ በኋላ በአካባቢው ነዋሪዎች ጥቆማና በክልሉ ሴቶች ማህበር ዳታ የህክምና አገልግሎት ለማግኘት በጉዞ ላይ ያገኘናት ዘውዲቱ ይመርጣ ፈንታም ይኸው ፊስቱላ ነበር። ዘውዲቱ የምትጓዘው ወደ ሰቆጣ ፊስቱላ ሆስፒታል ቢሆንም ለጉዞዋ መዳረሻ የሚያስፈልጋትን የመጀመሪያ እርዳታ ለማግኘት ወደ መርሳ ጤና ጣቢያ በመጣችበት ወቅት ነበር ያገኘናት። እዚህ ሀኪም ተዋለዱ ያው ተዋለዱ ልጅን ተዋረዱ በኋላ ፈሳሹ መጣ
ምንድን ነው የሚያደርግሽ? ያው ፈሳሽን ብሎ መሄድ ነው። ስተኛም ተረኝም ተቀመጥም። ከስንት አመትሽ ነበር ያገባሽ? ያገባሁበትን አመት አላውቀውም። በልጅነትሽ ነው ያገባሽ? በልጅነቴ ነው። ያው ሁንቱንም አመጣ ነበር። የዛ ጊዜ ነው የታገባ ህጓላገድ ንቆይ ወደ አሁንና ባለቤትሽ ሳለ አብሮሽ የለም። የት ሄደ? ሰው እዛው ነው። ሌላ ግብቷል። ለምን ነው? ስለታመምሽ ነው? ያው እናት አባቴ ናቸው የሚያስተምሩት። ምን ብሎሽ ሄደ? እሱ በሽተኛ ሆንሽ ወደ ጤነኛቱ አለ ይበን ተዳደረ አለ። ስንት አመት ሆነሽ አሁን መታመም እንደዚህ መሰቃየት ከጀመርሽ? አመቴ ነው። ያው የተኛሁበት የትም ባህር ነው፣ ቀንም ባህር ነው። ያው የትም ወደ ባህር ላይ ተኝቼ አድራለሁ፣ የትም እዛው እዛው ይወላለሁ። ዘመዶች እንኳ ለእንትን ለማለት ያው ዘመዶች የተቻላቸውን ያህል ታገሩ ታገሩ። አሁን በኋላ ዘመዶች አሁን እንዲህ መሰልሸት ይባሉ፣ እንዲህ መሰልሸት የሚያደርጉት የኔም ወዲየ እንዲህ ልደትም ወዲየ መሞትም ትፈልግ እስኪ ይህንትን ተ ያዝርጅ መጣኔ ፊስቱላ በሴቶች ላይ ከሚያደርሰው አካላዊ ጉዳት ባሻገር የሚያስከትለው የስነ ልቦና ጫና ይህ ነው የሚባል አይደለም። ከሁሉም በላይ ደግሞ በወቅቱ ማህበረሰቡ ያደርስባቸው የነበረው መገለል በሴቶች ላይ ጠባሳን ጥሎ ያለፈ ክፉ ትዝታ ነው። የስነ ልቦና ጫና በጣም አለው። ምክንያቱም አንደኛ ከሰው መገለል አለ። ሽንት መሽናት ማለት እንግዲህ እንዴት ነው ሽንታችን በር ላይ እንኳን ሽንት ነው እንዴት እንኳን ቤት ውስጥ በተኛሽበት በተቀመጥሽበት የሚበሽቅ ልብስ አይደለም በር ላይ እንኳን ሽንት ነው እንዴት ነው የሚሸተን? ግን ስነ ልቦና በጣም ተጽዕኖ ያሳድራል። አይምሮ ልክ አይደለም ማለት እስከ ዘላለም ህይወት ተበላሽን ብለሽ የምታስቢው መዳን አያት እድና ልብሽ ጭራሽ አታስቢም። ደግሞ በዚሁ ተበላሽቼ እንደዚህ እኖራለሁ የምትይው እና ግን ስነ ልቦና በጣም ያሳድራል። እኔ ራሴ በጣም ራሴን ጠልቼ ኖር ነበር። የሰው መገለል አለ። አይ እሷማ ተበላሽታ እንደው ቀርታ የሚባል አባባል አለ። አብሮኝ እንደተወለደ ሁሉ ጎረቤት ያገልሻል፣ የአካባቢ ሰው ያገልሻል። እፍ የሚባል አማርኛ አለ። እንደ እብድ ያደረገኝ ጂጊ ጠላ ጠምቀነ እየደፉት ይሄዱ ገባ አንጠጣም ብለው ተጠይፎ ተነስቼ ጋኑን ሰበርኩ። እብዴ ከነ በቃ ሲነድም ድግብ የሚጠጡት የሚያቀርብላቸው ሲያጣ ይሄዱ የለ ተነስተ ብዬ ጋን ሸከ በድንጋ ሰበርኩት። እኔ እንጃ ተጠይፎ በቃ ዲሞው እያዩ ያችም በሴትም እንዲህ ዲፍት አርገው ድት የጠጣ ይመስላል። ያችም ዲፍት አርገው ድት ስትል ደግሞ አጎጆ ቤት ነው ሀዲስ ቤቱ የተቀመጡት። እኔ እንኳ ተቀመጥኩበት አልመጣ ተነስቼ ጋር ነው ሰበርኩት። እህቶች ቤት አልመጣ እናት አባት አለኝ። ከእናት አባቴ ቤት ብቻ ነው የትም ቦታ አልሄድም። እንግዲህ ደግሞ አሁን አንቺ መተሽ አቤት ቁጭ ካልሽ በቃ ሀማጅ ገብቼ ቁጭ ብዬ እቀራለሁ አልወጣም። ሀዛው መታ ትስመኛለይ ነይ ከዚህ ምን አሸሽ ቢሉኝ እሺ አልልም። ሀዛው ገብቼ እቀራለሁ። እሱ አይሄድልችልኝ ጊዜ እናቴ ናትና እወጣለሁ። ይመጣሉ ይዋጋሉ ይላሉ ሲሉ የኔ አክላት በቃ አንቺ መጣሽ እንዴት አደራችሁ እንዴት ዋላችሁ እንዴም እናት እንዴም ከርማለ እንዴም እናት ትንሽ ይሳ እንዴ ዛሬ ይሳ አልተሻላት ይባላል። ታፍኖ ማለት ነው እንጂ እንደዚህ ተገልጦ ማውራት አይቻልም። እንደዛ ነው። ባጀሮች የሚሆኑ ጓደኞች የሚሆኑ ምንም የሚሆኑ ያው ተይዞ ነው። አፍንጫ ተይዞ ነው። አፍንጫ ሳይያዝ አይሆን። ይህን መሰል አስከፊ ጉዳት የሚያደርሰውን ያለ እድሜ ጋብቻን ለማስቀረትና በሴቶች ላይ የሚደርሰውን ጉዳት ለመቀነስ በአሁን ሰዓት በክልሉ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። ቢሆንም ግን አሁንም በክልሉ አንዳንድ አካባቢዎች ችግሩ ሙሉ በሙሉ አልተቀረፈም። ምክንያቱ ደግሞ አንድም በቤተሰቦቻቸው ግፊት አሊያም ቆማ ቀርታለች እባላለሁ በሚል ኋላ ቀር አመለካከት። በወረዳው ፖሊስ ጥቆማ አንድ መንደር ያጋጠመንም ይኸው ነው። እንዴት ዋልሽ? ያው ልጅቷ ይቺ ነች። በዚህ ዓመት ለትዳሪያው ጋብቻ ያለ እድሜ ጋብቻ ሊፈጸምባት የነበረው ከዚሁ መጠን ያው ጋብቻው እንዲቀር ያደረግ ነው። እንግዲህ ያው ልጅቷ መዳር የሚሆን ፍላጎት እንዳላትም ለእኛ የገለጸች የለም። እኛ ግን እንደምታያት ልጅቷ የጋብቻ ስላልደረሰች ያው ጋብቻው እንዲቀር አድርገናል። ለማንኛውም ከልጅቷ ጋር ያለውን ነገር ሲያሰባል እኛ ከቤተሰብ እንደተረዳ ነው ከሆነ ያው በግልጽ ነው አባቷ የነገረን 11 ዓመቷ እንደሆነ የነገረን። ልጅቷ ግን ያው በጣም ነው ያማረረችልን መዳር ፍላጎቱ ስለነበራት